መጀመሪያውንም ውሳኔውን ስንወስን ኢህአዴግን እንደሚያስከፋው እናውቃለን። አውቀን ነው የወሰንነው። ዋጋም እንደሚያስከፍለን አውቀን ነው የወሰንነው። እሱ የምክር ቤት አባል መሆኑን ካሳወቅን በኋላም ኤልያስ ታስሯል። ይሄ በቀጥታ ከዛ ጋር ይገናኝ አናውቅም። ቢገናኝ ግን ያገርመኝ የኤርሚያስ መምጣት ኢህአዴግ በዚህ ምክር ቤት ላይ ያለውን ጥላቻ እንደሚያበረታው ጠንቅቀን ተረድተን ነው ይህን ውሳኔ የወሰንነው። ግን ምንም አይነት ተጽዕኖ ቢያመጣም
ነው።